ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። የመጀመሪያው በጣም በጊዜ ፈተናው መገኘት ነው። ብዙ ጊዜ ፈተና ሲሆን አብዛኞቻችን ቀድመን ነው የምንገኘው። በጣም ከሰዓት በፊት ቀድመን ከተባለው ጊዜ በፊት ቀድሞ መገኘት ነው። ያ ማለት ጊዜያችሁን አሳልፉ ከተባለው ጊዜ ውጭ መምጣት አለባችሁ ማለት ሳይሆን፣ ለምሳሌ እንኳ ቀድማችሁ ብትመጡ እዛ ቢሮ አካባቢ ብዙ ጊዜ ለእነሱ እዛ አለመታየት አለባቸው ማለት ነው። ያው መቼ እንደሚጀምሩ ሰዓቱ እዛው እንኳ አካባቢ እንኳ ሆናችሁ መከታተል ትችላላችሁ፣ ያው እንዳትታዩ ሆናችሁ ማለት ነው። በዚህ መንገድ ማድረግ ትችላላችሁ ማለት ነው። ያው ቶሎ ፈጥኖ መገኘት ይሄኛው አንደኛው የሚጥላችሁ ይሆናል ማለት ነው። ሌላኛው ቦታ መምረጥ ነው። ቦታ መምረጥ ሲባል እንግዲህ አብዛኞቻችሁ የተለያዩ መስሪያ ቤቶች አሉ፣ ያው ብዙ ብራንች ያላቸው እና የሌላቸው አሉ። ስለዚህ ለምሳሌ ባንክ ላይ ብትሉ እንደምታውቁት ብዙ ብራንች ያላቸው ከተለያዩ ከከተማም ውጭ እንዲሁም ከገጠር ከተማ ውስጥ እንኳ ብዙ ቅርንጫፍ ያላቸው አሉ። ስለዚህ ከነዛ ውስጥ እናንተ ያው ፈተና ስለሆነ ለምሳሌ ገጠር ቦታ ላይ ያላቸው ሊሆን ይችላል። ከገጠር ቦታ ላይ መስራት ትችላላችሁ ወይ ተብላችሁ ትጠየቁ፣ ያው ፈተና ስለሆነ መስራት እንደምትችሉ እና በማንኛውም ቦታ መስራት እንደምትችሉ ብትገልጹ መልካም ነው ማለት ነው። ቦታ መምረጥ የሚለው ይሄን ነው ማለት ነው። ሌላኛው ሲቪ ላይ የተጻፈውን መርሳት ነው። ያንን መርሳት የለባችሁ። ሲቪያችሁ ላይ የተጻፈውን መርሳት የለባችሁም። የተለያዩ ህይወት ታሪካችሁ ሊሆን ይችላል፣ ስለ ትምህርታችሁ ባክግራውንድ ሊሆን ይችላል። ስለዚህ የዛ ላይ የጠፋችሁትን ያው በቃላችሁ መያዝ አለባችሁ። ትንሽ ቀላል መስሎ የሚታየን ነገር ይጥለናል ማለት ነው፣ ኢንተርቪው ላይ ማለት ነው። ብዙ ጊዜ ለእኛ ቀላል መስለው የሚታዩን ነገሮች እኛን ወይም ኢንተርቪው ስንደረግ ይጥሉናል ማለት ነው። ስለዚህ ሲቪ ላይ የተጻፈውን በሙሉ ያውቀው እዛ ላይ ያለውን መረጃችሁን ሊጠይቋችሁ ስለሚችሉ ያንን መርሳት የለባችሁ ማለት ነው። ሌላኛው ስለምችሉት ነገር መዋሸት ነው። ኢንተርቪው ለሚያደርጋችሁ ሰው በአግባቡ መረጃውን መስጠት አለባችሁ ማለት ነው። ሲቪያችሁ ላይ ያለውን መረጃችሁን ትክክለኛውን መናገር አለባችሁ ማለት ነው። ኢንተርቪው ለሚያደርጋችሁ ሰው ትክክለኛውን የሆነ መረጃ መስጠት አለባችሁ። ስለ ትምህርት ደረጃችሁ ሊሆን ይችላል፣ ስለ ራሳችሁ ታሪክ ሊሆን ይችላል፣ ወይም ደግሞ ስለምትሰሩበት የስራ ሁኔታ ሊሆን ይችላል። እነሱን በሙሉ በአግባቡ ለኢንተርቪው ለሚያደርጋችሁ ትክክለኛውን ነገር መስጠት አለባችሁ ማለት ነው። ሌላኛው በቂ ያለባበስ ዝግጅት አለመኖር ነው። ከኢንተርቪው ውስጥ አንደኛው ይሄ በጣም ወሳኝነት አለው ማለት ነው። በተቻለ መጠን ኢንተርቪው ስንደረግ አሪፍ ልብሶችን ለብሰን ብንሄድ መልካም ነው። ስለዚህ ከተቻለ እንደ ሱፍ ያሉ ልብሶችን ያው ዝንጥሎ መሄድ መልካም ነው። እንዲያ እንኳ ባይቻል ንጹ የሆኑ ልብሶችን፣ ሸሚዞችን፣ የታጠቡ ልብሶችን ለብሳችሁ ብትሄዱ መልካም ነው። እንግዲህ ቅድም እንደደርጓችሁ ከቻላችሁ የሱፍ ካላችሁ ሱፋችሁ ለብሳችሁ ብትሄዱ ስላለባበሳችሁ መልካም ይሆናል ማለት ነው። ለምሳሌ ባንክ ላይ ሊሆን ይችላል የምትቀጠሩት፣ እንዲሁም የተለያዩ ኤንጂኦ ሊሆን ይችላል፣ እንዲሁም የመንግስት መስሪያ ሊሆን ይችላል፣ እንዲሁም ደግሞ ሱፐር ማርኬቶች ላይ ሊሆን ይችላል። ለምሳሌ ባንክ ማናጀር የምትቀጠሩ፣ ስለዚህ ባንክ ማናጀር የምትቀጠሩ የተለያዩ ሱፎችን ለብሳችሁ ብትሄዱ መልካም ነው እላለሁ። ባጭሩ አለባበሳችሁን በበቂ ሁኔታ ዝግጅት አድርጋችሁ መኖር አለበት ማለት ነው።
ሌላኛው ጥሩ ያልሆነ የሰውነት ጠረን ነው። ለምሳሌ ሲጋራ ብታጨሱ ከሆነ የተለያዩ መጠጥ ቤቶች ላይ ብታዘወትሩ ከሆነ የምትጠጡ ከሆነ የምትቅሙ ከሆነ እነሱን ሙሉ በሙሉ ኮምፕሊትሊ ማስወገድ አለባችሁ። ጥሩ ያልሆነ የሰውነት ጠረን አንደኛው ነው ማለት ነው። ስለዚህ እንደዚህ ሲጋራ የተለያዩ ጭሳጭስ ነገር ማለት ብታጨሱ እንደምትቅም ከሆነ እነሱን ማስወገድ አለባችሁ። ለምሳሌ እንኳ ሽቶ እንኳ ቢሆን ተቀብታችሁ ልትሄዱ ትችላላችሁ። ያ ማለት ሽቶ ቢሆን እኮ ለተለያዩ ሰዎች የሚረብሽ ሽቶ ሊሆን ይችላል። ያው ሽቶ ተቀቡ ማለት አይደለም። ያው በተቻለ መጠን ንጽህናችሁን ጠብቃችሁ መሄድ አለባችሁ ማለት ነው። ምን ወንጓስ ከመጨረሻው ማስወገድ ባትችሉ ያኔ ኢንተርቪው በምትሄዱበት በተጠራችሁበት ቀን እና ጊዜ ማስወገድ አለባችሁ ማለት ነው። ሌላኛው ማራኪ ያልሆነ አቀራረብ ነው። የማለት ምንድነው? ማራኪ ያልሆነ አቀራረብ ማለት የምትጠይቁትን ጥያቄ ምንም ነገር ሳትፈሩ ሳትርበተበቱ በቻላችሁት መጠን ደፈር ብላችሁ መናገር፣ ቃላቶችን አለመቆራረጥ፣ የምትመልሷቸውን ጥያቄዎች ቃላቶችን አለመቆራረጥ፣ አለመፍራት፣ አለመንቀጥቀጥ። ብዙ ጊዜ ሰው ፊት ስንቀርብ እንንቀጠቀጣለን፣ የምናውቀው ነገር ሁሉ ይጠፋብናል። ስለዚህ እሱን በተቻለ መጠን አስወግደን መሄድ አለብን ማለት ነው። ትክክለኛውን መልስ ማራኪ በሆነ አቀራረብ ማቅረብ አለባችሁ ማለት ነው። ስለዚህ በጥቅሉ አጠቃላይ አቀራረባችሁን ማራኪ ማድረግ አለባችሁ። መፍራት የለባችሁም። የምታውቁትን ከፈራችሁ የምታውቁት ሁሉ ይጠፋባችኋል። የመንተባተብ ቃላቶች፣ የመቆራረጥ ነገሮች አሉ። እነሱን ማስወገድ አለባችሁ ማለት ነው። ሌላው ስለሚቀጠሩበት ድርጅት በቂ እውቀት አለመኖር ነው። በተቻላችሁ መጠን ስለምትቀጠሩበት ድርጅት ማወቅ አለባችሁ። መረጃ መሰብሰብ አለባችሁ። ስለዛ ድርጅት ማወቅ አለባችሁ ማለት ነው። በቻላችሁ መጠን ስለ ድርጅቱ ምን አገልግሎት እንደሚሰጥ ማወቅ አለባችሁ ማለት ነው። የሚሰጣቸው ሰርቪሶች፣ አገልግሎቶች ምንድን ናቸው? የድርጅቱ አመሰራረትስ ምንድን ነው? እንዴት ተመሰረተ? መቼ ተመሰረተ? የሚለውን እነሱ መያዝ አለባችሁ። እንዲሁም የተለያዩ ቪዥን እና ሚዥን የሚባሉ ነገሮች አሉ። እነሱንም መያዝ አለባችሁ ማለት ነው። በጥቅሉ ስለ ድርጅቱ በቂ እውቀት ሊኖራችሁ ይችላል፣ አሁን ያልኳችሁን ማለት ነው። ሌላኛው አገባቡ ጥሩ አለመሆን። ያ ማለት የተጠየቃችሁትን ትታችሁ ሌላ ነገር መልስ መስጠት ማለት ነው። ያልተጠየቃችሁን መልስ መስጠት ማለት ነው። ይህ ማለት ለምሳሌ ኢንተርቪው ያደረጋችሁ ጥያቄና እናንተ ያንን ለመመለስ ላችሁ ያልሆነ መልስ የምትሰጡ ከሆነ ይሄኛው አንደኛው የመውደቃችን መንስኤ ይሆናል ማለት ነው። ስለዚህ ይሄም አንደኛው ነው ማለት ነው። ያ ማለት ሙሉ ኮንሰንትሬሽን ከሚያናገራችሁ ኢንተርቪው ከሚያደርጋችሁ ሰው ጋራ ኮንሰንትሬት ማድረግ አለባችሁ ሙሉ በሙሉ ማለት ነው። ሀሳባችሁን ወደ ሌላ መንገድ መውሰድ መሰረቅ የለበትም ማለት ነው። ሌላኛው አርፍዶ መገኘት ነው። ለምሳሌ እንደ ምሳሌ 7 ሰዓት ላይ ቢሆን እናንተ 7:30 ና ብትመጡ፣ ያ ማለት እንግዲህ ብዙ ጊዜ በእኛ የተለመደ ነው የአበሻ ቀጠሮ የሚባል ነገር አለ። ስለዚህ እሱን ሙሉ በሙሉ ማስወገድ አለባችሁ። የአበሻ ቀጠሮ ተብሎ ለምሳሌ 7 ሰዓት ተብሎ 7:30 ቢመጣ ይህ አንደኛው የማርፈድችሁ ምልክት ነው ማለት ነው። ስለዚህ ባጭሩ አለማርፈድ ነው፣ ኦን ታይም መገኘት ነው። ቅድም ከቅድሙ ጋራ እንዳይጋጭባችሁ ቅድም ላይ ቶሎ መምጣት ብያለሁ። ስለዚህ በሰዓቱ መገኘት ነው አንደኛው ማለት ነው። በትክክለኛው ሰዓት መቅረብ አለባችሁ። አርፍዳችሁ መምጣት የለባችሁ ማለት ነው።
ሌላኛው አላስፈላጊ ነገር መጠቀም ነው። ያ ማለት ለምሳሌ ወንዶች ከሆናችሁ የኩፍያ መነጽር የተለያዩ ለጌጣጌጥ ብለን የምናደርጋቸው ለምሳሌ መነጽር ብዙ ጊዜ አንዳንዴ ከእይታ ጋር የሚደረጉ ነገሮች አሉ። አንዳንዴ ደግሞ ለጌጥ ብለን የምናደርጋቸው ነገሮች አሉ። ለምሳሌ ድንዝ ነገሮችን መቆጠብ፣ ኮፍያ ማድረግ፣ ሌሎች ለሴቶች ደግሞ ሻሽ መጠቀም ሊሆን ይችላል። እነዚህ የተለያዩ ነገሮችን ማስወገድ አለባቸው። አላስፈላጊ የሆኑ ነገሮችን ማድረግ የለባቸው ማለት ነው። ሌላኛው ሽቶ ማብዛት ነው። ያው ለጥሩ ጠረን ለማምጣት ስንል ሽቶ የምናበዛ ከሆነ በተለይ የሚያልበን ከሆነ ላብ ሁሌ የሚያልበን ከሆነ ከዛ ጋር ሽቶ ስትቀቡ ሌላ ጠረን ያመጣል ማለት ነው። ስለዚህ ይህንንም በጥንቃቄ ማድረግ አለባችሁ ማለት ነው። ሽቶ እንዲሁም ባትጠቀሙ መልካም ነው። ለምን መሰላችሁ? ለእናንተ ጥሩ የሆነው ሽቶ ለሌላ ሰው ጥሩ ላይሆን ይችላል። ስለዚህ ያንንም ታሳቢ ማድረግ አለባችሁ። አንዱ ሰው የሚወደውን ሌላኛው ሰው አይወደውም ማለት ነው። ስለዚህ እሱንም ብታነቡ መልካም ነው። እንደዚህ ነገሮችም አለማብዛት መልካም ነው ማለት ነው። ከመጠን በላይ ያለፈ ሽቶ መጠቀም ባጭሩ ጥሩ አይደለም ማለት ነው። ሌላኛው ለኢንተርቪው ለሚያደርጓችሁ ሰዎች ቅሬታ ማቅረብና ማብዛት ነው። ይሄ አይመከርም። ሌላኛው የመጀና የተናደደ ሰው መምሰል፣ ያ ማለት ከመጠን በላይ ያለፈ እንደዚህ ምንድን ነው የሚባለው ጉረኛ ምናምን የሚባል ነገር አለ። ያ ማለት ምንድን ነው? ከመጠን ያለፈ የሰውነት እንቅስቃሴ ማለት ነው። ለምሳሌ ወንበር ላይ ስንቀመጥ እንደዚህ በቃ የሆነ ኮራ ጀነብ ምናምን ነገር የሚል ነገር አለ። እንደሱ ነገሮች እንትን ማለት አለባችሁ። ያው በትክክለኛው አቀማመጥ መቀመጥ አለባችሁ። ፊትን ማኮሳተር ሊሆን ይችላል። በአጭሩ ከልክ ያለፈ መጀነን ጥሩ አይደለም፣ አላስፈላጊ አይደለም ማለት ነው። ስለዚህ እንደዚህ ነው ሁሉ ማስወገድ አለባችሁ ማለት ነው። ሌላኛው ማስቲካ ማኘክ፣ እስክሪብቶ መብላት፣ ያ ማለት ወደ አፋችን መውሰድ እስክሪብቶ ሊሆን ይችላል፣ የተለያዩ ጨፍ ሊሆን ይችላል። እንደዚህ ማድረግ ጥሩ አይደለም። ማስቲካ ማኘክ ፈጽሞ የተከለከለ ነው። ኢንተርቪው ውስጥ ገብቶ ማስቲካ ማኘክ ማለት ይሄ በጣም ብልግና ነው ማለት ነው። የተለያዩ ነገሮችን ወደ አፋችን መውሰድ ይሄ ጥሩ አይደለም፣ አይመከርም ማለት ነው። ስለዚህ ማስቲካ መቼም ቢሆን ማኘክ የለባቸው። ሌላኛው ስለ ራስ ሚስጥር አሳልፎ መናገር ነው። የራስ ሚስጥር መግባቡን መጠበቅ አለብን ማለት ነው። ሚስጥራችንን አሳልፈን መስጠት የለብንም ማለት ነው። ሌላኛው እና ዋናው ግን መሬት መሬት ማየት ወይም ደግሞ ጣሪያ ጣሪያውን ማየት እንዲሁም ጎድን ሊሆን ይችላል፣ ግራቀኙን መመልከት ሊሆን ይችላል። ስለዚህ ብዙ ጊዜ ስንጠየቅ ለማሰብ ሊሆን ይችላል ወይም ከልምድ አንጻር ሊሆን ይችላል ጣራ ጣራውን መመልከት ይሄ ጥሩ አይደለም። ወይም ደግሞ መሬት መሬቱን ማየት ይቅርታ፣ ዝናብ ነገር ስላለ ነው። ለማንኛውም ሙሉ ኮንሰንትሬሽናችንም ወደ ኢንተርቪው የሚያደርጉን ሰዎች ላይ ማድረግ አለብን ማለት ነው። አይናችን ከአይናቸው ጋር መሆን አለበት ማለት ነው። ሳትፈሩ ማለት ነው። ስለዚህ ያ ማለት መሬት መሬቱን ወይም ጣሪያ ጣሪውን ማየት ማለት እንግዲህ ወይም አይናፋር ሊሆን ይችላል ማለት ነው። ስለዚህ እሱን ማስወገድ አለብን ማለት ነው። ባጭሩ መሬት መሬቱን ወይም ጣሪያ ጣሪውን ወይም ደግሞ ጎን ለጎን ሌላ ነገር ማየት ያለብን ማለት ሙሉ ሀሳባችንን ከኢንተርቪው ከሚያደርግን ሰዎች ጋራ ማድረግ አለብን ማለት ነው። ሌላኛው ሰዓት ደጋግመን ማየት ነው። ስለዚህም ማድረግ የለብንም። ብዙ ጊዜ ስለተቀመጥን ሊሆን ይችላል። ሰዓታችንን ደጋግመን የምናይ ከሆነ ይህም አንደኛው ሊሆን ይችላል ማለት ነው። በሰዓት አለማዳመጥ፣ ይህ ማለት ኢንተርቪው የሚያደርግን ሰው በአግባቡ አለማዳመጥ ማለት ነው።
እሱ እየጠየቀ ሌላ እንትን ወደ ሌላ ሀሳባችን ሊሄድ ከሆነ ይሄኛው አንደኛ ነው ማለት ነው። በነገራችን ላይ ነገር የሚሆነው ሙሉ ሀሳባችንን ወደ ጥያቄው ወይም ደግሞ ኢንተርቪው ለሚያደርግን ሰው ሀሳባችንን ሙሉ በሙሉ ያለመስጠት ችግር ነው ማለት ነው ይሄኛው ማለት ነው። ስለዚህ ምንድን ነው የምታደርጉት? ሙሉ ሀሳባችሁን ወደ ኢንተርቪው በሚያደርጋችሁ ሰው መስጠት አለባችሁ ማለት ነው። ሌላኛው ከመጠን ያለፈ ድንጋጤ፣ ያ ማለት እንግዲህ መፍራት፣ መንቀጥቀጥ፣ እነዚህን ማስወገድ አለብን ማለት ነው። ሰዎችን ኢንተርቪው የሚያደርጉ ሰዎች አለመፍራት ነው ባጭሩ። ስለዚህ እነሱን ማስወገድ አለባችሁ፣ በፍጹም መፍራት መደንገጥ የለባችሁ ማለት ነው። ስለዚህ እነዚህን በአግባቡ ማድረግ አለባችሁ ማለት ነው። እንግዲህ ለዛሬ ይህንን ነው ያስኩላችሁ። ሌላም እንግዲህ ከዚህ የተሻለ ነገር ካገኙ አሁንም ደግሞ ለእናንተ አካፍላችኋለሁ ማለት ነው። ሳብስክራይብ ማድረግ እንዳትረሱ፣ ለሌሎችም ሸር በማድረግ ላይክ በማድረግ ያወቃችሁትን አሳውቁ። ላይክ እና ሳብስክራይብ ማድረግ እንዳትረሱ። ለዛሬ እዚህ ላይ ይበቃናል ማለት ነው። በሌላ ፕሮግራም እስከምንገናኝ ቻው።